ፕሬዚዳንት ቡሃሪ ያስረከቧት ናይጄሪያ ቦላ ቲኒቡ የናይጄሪያ ፕሬዝዳንትነት ሥልጣናቸውን ሲረከቡ ሀገሪቱን እንደ ጎን ውጋት እንደ ራስ ምታት የቀሰፏትን ምታቶች ለማቃለል አጥብቀው እንደሚሠሩ ቃል ገብተዋል ናይጄሪያን አንገቷ ድረስ ያሰመጣትን ሙስና ቀስፎ ይዞ ለሮሮ የዳረጋትን የጸጥታ መታወክ ወገቧን ሰቅዞ የሚያጥመለምላትን የምጣኔ ሀብት ውድቀት በከፍተኛ ደረጃ ለማሻሻል እሠራለሁ ብለው በሕዝባቸው ፊት ተናግረዋል እንኳን ደስ አለህ ሊሏቸው በበዓለ ሲመታቸው ላይ በተገኙት የምዕራብ አፍሪካ ሀገሮች መሪዎችና በሕዝባቸው ፊት የገቡትን ቃል በርግጥ እንዳፋቸው እንደሚያደርጉት ወደፊት የሚታይ ይሆናል ግን አዲስ መሪ ስልጣን ሲይዝ የሚገባውን ቃል በሙሉ ተስፋ የመጠበቅ ልማድ የናይጄሪያ ሕዝብ ሊጋራው አይችልም ባለፈው መንግሥት የተማረረ ሕዝብ በአዲስ መሪ የለውጥ የተስፋ ቃል እንደሚጎመዠው የናይጄሪያ ሕዝብ እንኳንስ ሊጎመዥ ቀልቡን ሰጥቶ የሚቀበለው አይመስልም ምክንያቱም ከአዲሱ ፕሬዝዳንት በፊት ናይጄሪያን የመሯት ፕሬዝዳንት ቡሃሪ ይህንኑ ችግር አቃልላለሁ ብለው ምለውለትና ተገዝተውለት እንደነበርና ቃላቸውን በአየር ላይ አንሳፈውት እንደቀሩ ያውቃልና ነው ፕሬዝዳንት መሐመድ ቡሃሪ ከስምንት ዓመታት በፊት ስልጣን ሲይዙ የናይጄሪያ ሕዝብ ክፉኛ የታወከባቸውን የጸጥታ የመጣኔ ሀብትና የሙስና ችግሮች አቃልላለሁ እያሉ ከአንድም ሁለት ጊዜ ተመርጠዋል ግን አንዳቸውንም ሳያሻሽሉት እንዲያውም ስልጣን ሲረከቡ የነበረውን ችግር ደምረውና ጨምረው ነው ለተተኪያቸው ያስረከቡት ችግሮቹን ሁሉ የበለጠ አወሳስበው የበለጠ ጎንና ጥልቀት ሰጥተው ማስረከባቸው እየተነገረላቸው ነው የናይጄሪያን ችግር የማያውቁት እድገቷን ብቻ የሚያውቁላት ፕሬዝዳንቱ ብቻ ናቸው እስኪባሉ ድረስ ከሰሩት ይልቅ ያልሰሩት ሰፊ ገጽ ይዟል በናይጄሪያ ያለው ጸጥታ ቡሃሪ ስልጣን ከመያዛቸው በፊት ብሶ ህዝቡ በጤና መሽቶ ለመንጋቱ እርግጠኛ ከማይሆንበት ደረጃ ደርሷል ይባላል ቀድሞም የነበረው የቦካሃራም ጥቃት አልተቋረጠም ቡሃሪ ስልጣን እንደያዙ የቦካሃራም ታጣቂዎች እጃቸውን እንዲሰጡ ያለበለዛ እንደሚደመሰሷቸው አስታወቁ እንዲያውም ቀነ ገደብ ሰጥተው እስከዚህ ቀን ድረስ ካልገባችሁ ወታደሮች አዘምትባችኋለሁ ብለው ዛቱ የቦከ ታጣቂዎች አልሰሟቸውም እንዲያውም ተጨማሪ ከተሞችን ያዙ ፕሬዚዳንት ቡሐሪ እንደ ዛቱት ወታደሮች አዘመቱ ግን ማሸነፍ አልቻሉም በጎረቤት አገሮች ጭምር እየተሻገረ የሚንቀሳቀሰው ቦከ ወታደሮችን እያጠቃ ሴት ተማሪዎችን እያገተ ግድያ መፈጽሙንም ሊያስቆሙት አልቻሉም ቢቸግራቸው የማስታወቂያ ሚኒስትራቸው የቡድኑ መዋቅሩ ተደምስሷል የሚል የምን ተፍረት መግለጫ ሰጡ ከዚያ በኋላ ባሉት የስምንት ዓመታት የሥልጣን ዘመናቸው ቦካሃራም ተስፋፍቷል በእርግጥ በዚህ የመጨረሻ የሥልጣን ዓመታቸው ጥቂት ከተሞች ከቦካሃራም እጅ ነጻ ወጥተዋል ግን በአጠቃላይ ውጤቱ ላይ ለውጥ የሚያመጣ አይደለም እንዲያውም የናይጄሪያ የጸጥታ ችግር በቡሃሪ የስልጣን ዘመን ሌሎች ታጣቂ ቡድኖች ተጨምረውበት ተፈልፍለውና ጎልብተው እንዳሻቸው አዳሪ ሆነዋል የሰላማዊው ሰው መገደልና መዘረፍ የዕለት ተዕለት አደጋ ሆኗል የእስላማዊ መንግሥት አንዱ ክንፍ የሆነው ቡድን በምዕራብ ናይጄሪያ አካባቢዎችን ያተራምሳል በደቡብ ምስራቅ የሀገሪቱ ክፍልም እንገነጠላለን የሚሉ ቡድኖች የትጥቃመጽ ጀምረው ሁከት እየፈጠሩ ነው የታጠቁ ሽፍቶች በሰሜንና በመካከለኛው ናይጄሪያ ሰዎችን ያፍናሉ የከብት ጠባቂዎችን ይገድላሉ ንብረት ይዘርፋሉ ብዙ ነገር ኳስ አበደች ሆኖ ሰላማዊው ህዝብ በቁም ስቃይ ላይ ነው መንግስትን በበኩሉ አጥፊዎችን ለመቅጣት በሚወስደው እርምጃ ዜጎች ከስቃይ አልዳ ነው ናይጄሪያ ሰላም ያጣች ሀገር ሆናለች ባለፉት አስር ዓመታት በዚህ አይነት የሽፍቶች አክራሪዎችና የመንግሥት ከዘጠና ከ98 በላይ ሰላማዊ ሰዎች መገደላቸው ተመዝግቧል በዚህ አጋጣሚ የጦር መሳሪያ አዘዋዋሪዎች ጮቤ የሚያስረግጥ አጋጣሚ ሆኖላቸዋል ነዋሪውም መንግስት ሊያድነኝና ሊጠብቀኝ አልቻለም የሚለው እምነት ባደረበት መጠን ወደ ጦር መሳሪያ ግዢ ገበያ እያማተረ ነው እንግዲህ አዲሱ መንግስት የሚጋተረው ከዚህ ሰፊ ችግር ጋር ነው ያድነኛል ብሎ የማያምነውን ህዝብ ከጎኑ አሰልፎ ህግና ስርዓት የማስፈን ከባድ ስራ ይጠብቀዋል በእርግጥ ፕሬዝዳንት ቦናቴኒቡ ይህን ችግር አቃልለዋለሁ ብለዋል ቀድሞም ናይጄሪያን ሲጠዘጥዛት የነበረው ሙስና አሁን መባባሱን ራሱ የገዢው ፓርቲ ከፍተኛ አመራሮች ጭምር በምሬት ያምናሉ ባለስልጣኖች በሃይማኖት በጎሳ ባልነትና በዝምድና እየተጠራሩ በጥቀመኝ ልጥቀምህ ገመድ እየተሳሳቡ ሀብታም የምትባለዋን ናይጄሪያ መቀመቅ እየከተቷት መሆኑ ይታመናል ፕሬዚዳንት ቡሃሪ ሙስናን ለመከላከል የሚያስችል ጠንካራ መዋቅራ አለመዘርጋታቸው ሹማምንቱንና ደላላዎቹን እንዳሻቸው እንዲሆኑ በማድረጋቸው ተነቅፈዋል እንዲያውም ባለሥልጣኖች በሙስና ሲጋለጡ የሚከራከሩላቸው ብቻ ሳይሆን ከኃላፊነታቸውም ለማንሳት የማይፈልጉ ናቸው እያሉ ያዝኑባቸዋል የካኖ ጠቅላይ ገዥ የነበሩት ኡመር ካጁዲ በከፍተኛ ሙስና የሚጠረጠሩ ገንዘብ ሲቀበሉ ምስላቸው የታየላቸው ሹም ናቸው ፕሬዚዳንት ቡሃሪ ክሱን አስተባብለው የተቀነባበረ የቪዲዮ ምስል ነው ሲሉ ተከራከሩላቸው አሁን በምርጫ ተሸንፈው ከስልጣን ሲለቁ እንደተረጋገጠው በካኖ ጠቅላይ ግዛት በስምንት ዓመታት ውስጥ አንድ ነጥብ ሁለት ትሪሊየን የናይጄሪያ ገንዘብ ኔራ መሰብሰቡ ግን ከሥልጣን ሲለቁ 241 ቢሊየን ኔራ ዕዳ ትተው መሄዳቸው ተረጋግጧል የዚህን የገንዘብ ጉዳይ አዲሱ ጠቅላይ ገዥ እንዴት እንደሆነ እንደሚያጣሩ ተናግረዋል ፕሬዚዳንት ቦሊቲኒቡ የተረከቧት ናይጄሪያ አሻሽለዋለሁ ያሉት ሙስና በዚህ ደረጃ የተንሰራፋባት ሀገር ናት ከፍተኛ የነዳጅና የማዕድን ሀብት ያላት ናይጄሪያ ናይጄሪያኖች ታላቅ ሀገር አለችን የሚሏት ናይጄሪያ እየተምዘገዘገ ወደታቸው የሚወርደውን ምጣኔ ሀብቷን እንዲያንሰራራ እሰራለሁ ያሉት ባህሪ ከቀደምቶቻቸው መሪዎች የባሰ አድፈጥፍጠዋታል ተብለዋል በየጊዜው የነደፏቸው ፖሊሲዎች ኢኮኖሚውን አዳቆታል የኔራ የመግዛት አቅሙ ሰባ በመቶ ቀንሷል እንደ የዘመን ቀመር በ2015 ዓ ም ከነበረው ጋር ሲወዳደርም ግሽበቱ ከፍ ብሏል በየጊዜው የነደፏቸው ፖሊሲዎች ኢኮኖሚውን አዳቀውታል ይሏቸዋል በአንድ ወቅት ኮንትሮባንድን ለመዋጋት ድንበሮች ሁሉ እንዲዘጓዘው ነበር ያ ትእዛዛቸው በኢኮዋስ አባል ከሆኑት ጎረቤቶቻቸው ጋር ሲያጋጫቸው ናይጄሪያ ከምታገኘው የድንበር ዘለል ንግድ ከፍተኛ ገቢዋን አጣች በሌላ ጊዜ በዝውውር ውስጥ ያለው የገንዘብ ኖት ከቁጥጥር በላይ በመሆኑ የ1500 የ200 የኔራ ኖቶች እንደገና ዲዛይን እንዲደረጉ ተወሰነ ይህ የካሽ እጥረት ስለፈጠረ ከ ወራት በኋላ ውሳኔው ተሻረ እነዚህና ሌሎችም በተቀደደ ቁጥር ለመጣፍ የሚያደርጉት ውሳኔ የበለጠ ችግር እየፈጠረ ሀብታሟ ናይጄሪያ በባሰ በምጣኔ ሀብት ድቀት ውስጥ ሆና ነው አዲሱ ፕሬዝዳንት ስልጣን የተረከቡት ለዚህ ሁሉ ችግር ደግሞ ራሳቸው ፕሬዝዳንቱ ቡሃሪ የማያሻሽሉት ድክመት ያለባቸው መሆኑን የራሳቸው የፓርቲ አባሎች ጭምር በይፋ ተናግረዋል ቡሃሪ በስልጣን ዓመቶቻቸው 265 ቀናት ታመሚያለሁ ብለው በሥራቸው ላይ አልተገኙም ከእነዚህ ውስጥ ሦስት ወራት ተኩሉ በመደዳ የጠፉባቸው ጊዜያት ስለነበሩ ሞተዋል የሚለው ውዥንብር ተቀሰቀሰ በየስፍራው ደህና ደህና ሰው ስላልመደቡበት የመንግሥቱ ሥራ ሲዝረከረክ ታይቷል ቡሃሪ ለሹመት በሚመርጧቸው ሰዎችም ናይጄሪያውያን ክፉኛ ይናደዱባቸዋል ችሎታ የሌላቸውን ግዴለሾቹን ቀና ብለው የማያይናገሯቸውን እየመረጡ ይሾማሉ ይሏቸዋል በዚያም ላይ አማካሪዎቻቸውን ጭምር ማማከር የማይፈልጉ ሁሉንም እኔ ሰራዋለሁ ስለሚሉ ከፍተኛ ስህተት ላይ ይወድቃሉ ተብለዋል ለምሳሌ በስምንት ዓመታት የሥልጣን ዘመናቸው ስድስት ጊዜ የሞቱ ሰዎችን ሾመዋል የፖሊስ ኢንስፔክተር ጄኔራል የነበሩትንና ጡረታ ወጥተው የሞቱትን ሹመታቸውን አብስረዋል ቶቢያስ ቹኩዌማካ ከሞቱ ሁለት ወራት በኋላ ለፌዴራል መስሪያ ቤት የቦርድ ሊቀመንበር አድርገው ሾሟቸው ስድስት ጊዜ ያህል የህንኑ አይነት ስተት በተደጋጋሚ መፈጸማቸው የሚሰሩትን የሚያማክሩት እንደሌላቸው ወይም ሊያማክራቸው የሚፈልግ አለመኖሩ ወይም እንዲያማክሯቸው አለመፈለጋቸው ነው እያሉ በጋዜጣ ጽፈውባቸዋል የቀድሞው ጀኔራልና በመፈንቅለ መንግሥት ለ18 ወራት ፕሬዝዳንት የነበሩት ቡሃሪ ስህተቶችን ለማረም የሚፈልጉ ባለመሆናቸው እንደነወሌ ያሉ ታላላቅ ደጋፊዎቻቸው ጭምር በኋላ ጊዜ ትተዋቸዋል በውድድራቸው ዋና ደጋፊያቸው የነበሩት የአሁኑ ፕሬዝዳንት ቲኒቡ ጭምር ራሳቸውን ከቡሃሪ እያራቁ የራሱ ጉዳይ ብለው እንደተዋቸው ተሰምቷል የራሳቸው ፓርቲ ኤፒሲ መሪ የሆኑት ፍራንክ ኮከሪ አሁን ናይጄሪያ በጥሩ ሁኔታ ላይ ነች የሚል ካለ እሱ ደንቆሮና ደደብ ነው እኛ የምናየውን ፕሬዝዳንቱ ሊያይ ባለመቻሉም ያናድዳል ብለዋል እንግዲህ ፕሬዚዳንት ቦሌቲኒቡ አሻሽለዋለሁ ያሉት የቀድሞው ፕሬዚዳንት ቡሃሪ በሁሉም መስክ ውሉ እንደ ጠፋው ልቃቂት ተብትበው ያቆዩቸውን ሀገር ነው በእርግጥ ቡሃሪ የሚመሰገኑበት የድልድይ የባቡር ሀዲድ የመንገዶች ግንባታ ከፍ ባለ ደረጃ ሰርተዋል የአሁኑ ፕሬዚዳንት ቦላቲኒቡ ሰባ1ንድ ዓመታቸው ነው በችካጎ ዩኒቨርሲቲ ትምህርታቸውን የጨረሱት እቃጥበው ታክሲ ነርተው የሌሊት ጠባቂ ሆነው ነው በናይጄሪያ ወታደራዊ አስተዳደር ካበቃ በኋላ በፖለቲካ ተሳታፊ ሆነው ስምና ዝና ትርፈዋል የበለጠ ከኋላ ሆነው ፖለቲካውን መምራት የሚፈልጉ ሆነው ቆይተዋል በሀገራችን ንጉሥ አንጋሽ እንደሚባለው በተደላደለ ሀብታቸው የፈለጉትን ተወዳዳሪ ቡሃሪን ጭምር ሲያስመርጡ ቆይተዋል የናይጄሪያ ፖለቲካ ጡት አባት ይሏቸዋል አንዳንዶች ሲያቆላምጧቸው የናጠጡ ሀብታም የሚባሉት ቦላት ካለፈው ሰኞ ጀምሮ በያዙት የፕሬዝዳንትነት ስልጣን ቃል የገቡትን ተግባር እንዴት እንደሚያደርጉት ወደፊት ይታያል ወሬዎቹን ያጠናቀር ነው ከሰሐራ ሪፖርተርስ ከኔራ ሜትሪክስ ከፕሪሚየም ታይምስ ናይጄሪያ ና ከአልጀዚራ ነው